ለነቢይ ሰው አይሞትም። ነቢይ እንደኔ ሰው ነው፣ ሌላ ምንም አይደለም። ሰው ነው፣ ፍጡር ነው። ነቢይ ምናምን ሌባ፣ ከዛ ሁሉም ሰው እየዞረ እኔን ያየኛል። እንዲህ እየለበሱ ነው። ከዛ አለቀስኩ። ሰላም ሰላም ሰላም፣ እንዴት ናችሁ? አቡኔ በሌላ በአዲስ ቪዲዮ ተመልሻለሁ። ሰብስክራይብ ማድረግ እንዳይረሱ፣ ላይክ የመቻችሁ። የጉድ ቀን አይመሽም። አባት የአራት ዓመት ልጁ ማታ ጸሎት ስታደርግ እየሰማት ነበረ። ጌታ ሆይ እናቴን ባርክልኝ፣ አባቴን ባርክልኝ፣ አያቴን ባርክልኝ፣ አጎቴ ደህና ሁን ብላተኛች። በነጋታው አጎቷ ሞተ። በሌላ ቀን ጌታ ሆይ እናቴን ባርክልኝ፣ አባቴን ባርክልኝ፣ አያቴ ደህና ሁን ብላ በነጋታው አያቷ ሞቱ። በሌላ ቀን እናቴን ባርክልኝ፣ አባቴ ደህና ሁን አለች። አባትም ሰማት። የዛ ቀን ቢሮ ቁጭ ብሎ ኮሽ ባለ ቁጥር ሲደነግጡ አለ። ግን አልሞተም። ቤት ሲመለስ ዘበኛቸው ሞቷል። አረላሽ አረላሽ፣ ምንድነው ግን ዘበኛና ሚስቶች ያላቸው ቅርኝነት እና ሰራተኞችና ወል? አረላሽ አሰውት ይሶይ ምን ብሎ ነው ይከራከረው? ከባድ ነው፣ ከባድ ነው፣ እንዴ ከባድ። መስማት የተሳነው እውቅ የሙዚቃ ሰው ማን ነው? መስማት የተሳነው ሙዚቀኛ እንዴት ይሆናል? እንዴ እንትና ይብዳጤን ታጣቀል አሚገር ቸኩላ። ያው ይርዳው ይመጣብናል፣ አይነ ስውር ስለሆነ እንትን ይልብናል። ግን መስማት የተሳነው የተማረች እንዴ ነው ሙዚቀኛ የሚሆነው? ምን ሆነና አንቺ እኔ ዛገዋ ቀይ ቀባጠርምስ ቁራሉ ሲጀናጀን እንዴ ነሽ ልኝ? እኔ ያረጀ ትሪ አንቺ አንድ እግር ኮንጎ ሰደብሬ በዝሎ እኮ እንደ ሙዲ ታቀልሽ። አንቺ ልኮ እንዴት እንደጠበስኩሽ ታቀልሽ ማለት ነው። የዛኔ ቁራልኒ ይያልኩ ይየርኩ ማለት ነው። በቃ የዛገ ሚስማር እንዳየ ማግኔት ነው። በቃ ለጥፍ አረቆ ተዘጊዋለሽ፣ ቆይ ተዘጊዋለሽ። አንዴ አንዴ ልበልሽ፣ አንዴ እወድሻለሁ አፈቅርሻለሁ ከሰው ጋር ባይሽ እገልሻለሁ። ይመችው አሬ በቻባ። እስኪ ይህን ቪዲዮ ያው እስኪ። ይሄ ደግሞ በወርቅ ነው የተሰራው። ትክክለኛ ወርቅ? ምንድ አበሻ ቀሚሱ ነው በወርቅ የተሰራው? ይሄ በወርቅ ነው የተሰራው። ያው ረባ ሰማ ረበዝበዛም እኮ ነው። በእናታች እንዲ ጥንት በወርቅ ነው እናቶቻችን በወርቅ ነው የሚያጌጡት። ሶ ልብሶቻችሁን በእንደዛ ነው። አሁን ያ የድሮውን ወደዚህ አምጥቼው ነው። አይደጉ ዘመን ወርቅ ነበር የሚለብሱ። ስለዚህ ይሄ ሙሉ ለሙሉ ወርቅ ነው? አዎ። ምን ያህል ይፈጃል ይሄ? በጣም ብዙ። አሁን ባለ የወርቅ ዋጋ? አዎ በጣም ብዙ ነው። ምን ያህል ድረስ በግምት? አሁን እንደ 18 ካራት የሚፈልግ ሰው አለ፣ 21 የሚፈልግ አለ። አሁን በ21 የሰራ የሚላቸው ከስተመሮች አሉ። እስከ 2 ምናምን ደርሷል። 2 ሚሊዮን ድረስ የአበሻ ቀሚስ 2 ሚሊዮን። ቀይ ሸዋፈሮ ጠብቀኝ። አሰባችሁታል? አንወድም ከድሮ ጥልፉ ማለት ነው። ግን ደግሞ የሚቀንስ 18 ካራት ነው መጠቀም ይችላሉ። እንዲ አንፈልግም። ግን አረ ኢትዮጵያ በጣም አድጋለች። እግዚአብሔር ባለፈው እስኪ ምና 2 ሚሊዮን ብር እየወረዱ የሚጠጡ ተባለ። አሁን የአበሻ ቀሚስ 2 ሚሊዮን ብር እንዴት ነው? ሚዛናዊ እኮ አይደለም ለማለት ራሱ ያዳግታል። እውነት ይድላቸው፣ እውነት ይድላቸው። አዴ አዴ ኪንግ ኦፍ ዚላንድ ኪንግ ኦፍ ቲክቶክ በርታ ዩዝና ፍቅር ይዞ አማኝ ሆነች እንዴ? አባቴ በፍቅር አውዛሰ አሰባችሁታል? ብዙ አንድ ከበርታ ዩዝ ጋር አንድ ቪዲዮ ይዘራ ይለቀው ነበር። የፍቅር ዩዝ መንፈስ ከመኪናው ብሬሱ አይቀድምም ወይ? ማን ዲገ ተጣይ ነበር
انا عندو من تلالش كماكينا بريسو ايقادو مويلتي او عارف نيو بسو عارف نو تنش عراراكو انجي عارف بس نبري بسالي يا ترسن قداي ببريس سايون باش ما قلي بتيزو ولت تلايو نقرو يسلون يتطالو شما قلي بيقاب بثنو بريس سايون باش ما قلي اياز يمتي اي جن مارتونت اني ميكو هنجتالي يا جالس كنت كلام كسر من عنديتنا هاي بريس أسفل إيش علمت كم أكينو ما يكرم ما أسرى يكرم على قد بريس أسفل قالت بريس وين لا تاهنا عزر ترسوتش ما قد نومت وما ماني إيه عندي تا يشوا أفر زونون كابتن من راسا يوشا آه قم من ما يلم ليلا وثا تستني آه قطع إيش هم من دم أربعة من جوز جشنا إيه عزو غمار ريشة لما تبغى تناسى إيش علو من نبيت صبي يكامو من عندي أرنا جبر موتا عندي أسماء وشتى اللي تزنون نوتوس ده وشبران ده زينت مزيزة بمس مو تشان عن جلشان مو شوني عن اللو عبض خل فعن لب وان ضمي فعن لضن يمدي ساعت هي تجيك عندي عنك رو عدل لمكو اي قل لكو بدن اي مثلو بيينو انضي عنجي كل طمع كيف سونا አዘባጭ ሳሪን የምር እየቀለደበት ነው እንደ ይመስለው የምር ሆኖ እንደዚህ የተመላሽ መስሎት ቀልደ ነው ይመስለው እንጂ የምር አይደለም ይመጃቸው ግን ቬሮኒካ ልበልሽ ወይስ ላባቲ ስታወሪ ሁሌም ባይቀድምሻል ለምን ፍቅር ነው ፍቅር ነው አባትሽ ላንቺ ምንድነው ፍርታት የምድካም ያመን አሁን ተራርቃችሁ ነው ያላችሁት ናፍቆቱ እንዴት ይያረግሽ እሺ እናኔ አባትሽ እንዴት ተገልጫለ ናያኔ አሁን ግን ከማጋነሽ የምር ፍቅረኛ ይልሽ አታምንም እንዴ አራምንሻለሁ እኔ እኮ ፍቅርሻለሁ እንደቀስሽ እንዴ የምር ጫጫው ቢሆን አመጡ ስማ ዳኒ እንደዚህ ይሻላል ወይ ታትጃጫለብን በቃ ዲጄ ሊን አሁን ፈቷል ይሻላል እንደዚህ ግን ተመለሽ ነው ወይ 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 ብራዘር ወይ አቺ ከለላ እንዴንሽ በእናትሽ አበያ ንድም ምንሽ ነገ ምን አምድነው ታሪኩ ነገር አንደ ነው ሞርኒንግ ሌባክሽ ሞርኩ ሶራለ አረ አው ሞርነ ምን አንቺን ተጨያለሽ ነው አረ አንድ ላይ እንግልጣለ ምንድነው እንግልጣ ታታለ ምን አን እንዳትተስሪ አረ ምንድነው መጣው ሞርኒንግ ሌ ሰራ አለኝ ሞርኒንግ ላይ ስራ አው ስራ አለኝ ሞርኩ አምድ እንደዛ ትልም ምንድነው እንግልጣ ደሙ እዚ ምን ትሰራለ እቃ እቃ አት አረ ቸክ ሳትቆጡ ተናትስ ምን አረ አረ ሹርት ስትል ማታ ማታ በቃ ያለ ሹርት አቃተ ይመተኛት ያለ ሹርት አው አንተ ሪ ራስ ቆየው ጉፍ አንቺ መጅሽ ሹርት ማረች ሽኔ ደሙ ተወዷላሉ አንተ አረ ሰው ይስለም ደም ተወረው እኔ እኮ ዩቲዩብ ላይ ሹርት ቪዲዮዎችን ካላየው በቃ እጨንቀኛለሁ በምን አስሩ ነው በምን አስሩ ነው አንተ ራስህ ሹርት ስለ ሹርታ እኔ ሹርት ቪዲዮ ልክ ነሽ እኮ ልክ ነህ አሪ ደሙ ጭጥላ ወይ እንዴ በያጥር ስር ውሻለ እንዴ አንተ አረ ዝም ብዬ አንቺ ምንሽ ነው ሰፈርስታን ግን ወዴት እየርከው አንተ አሪ ያ በቃ እንደዚህ አልተገናኝቶም ይሆኑ ጀሎስ አሉ በቃ ሌላ ነገር ስቶር ሌላ ነገር ነው ዲጋር ወንደታችን የሚለውን ሰምተን እንምጣ አንተ አልሰማም ምን ሰንሴሽን እና የትረስት የኮንዶም ድርጅቶች ኮላ ባርገው ለፋሚሊዎቹ እና ነቅርታ ድብዳቤ ማለት አረ ባክሽ ለምን ለምን በስተት ነው የትርግዝ አረ አጭቶሻል እሺ ገርማል እንዴ አጭቋ አኔን ሮስ ለማረግ እንዴት ደፈረሱን አገኘሽ ማለት ያገኘ መቼስ እንዲህ በራስ መተማመን የጨመረው ሮስ ሞዴስ አርገመውን አለበት ምንድነው እንደዚህም ያረገ ብራዘር አንተ እኮ ልጅ ወልደ ማለት ነው ልጅህን እንደ አባትም እንደ እናትም ያሳደኩት ማለት ይችላል ከአምስት ወንዶች አንድ አንድ ልጅ ወለደች ደርባባ ሴት መስላል አረ ስማርክ ከመን ኩይሱ ያረው እንዴ ያው ሁሉ ፎሎወር እንዴት እንደኖረው አላውቅም እኔ በቃ እሺ ይሁን እግዚአብሔር እንደብሩኛል አሁን ሙሉ ቫይቪን ይገደሉ ይሳኩበትን ቪዲዮ አጠፋብኝ ማለት ክላስ ያስፈልገናል ሰብስክራይብ አድርጉ ነው ሰብስክራይብ አሁን ደስ እንዴ ያ በቃ ደብሮሃል አንተ ምን ይማንቺ ደብሮሻል በቃ ዝም ብለህ ሰብስክራይብ አድርግ እግዚአብሔር ደብሮኛል ወይ ጻፊው ነው አሁን ይሮስት ነው ዮኒ ማኝ ይቅርታ ከመጠየቅ ይልቅ ጉዳዩ ወደ ማጥውስ ተሸጋግሯል ምንድነው ምን ጉዳይ ነው ለነብይ ሰው አይሞት ነብይ እንደኔ ሰው ነው ሌላ ምንም አይደለም ሰው ነው ፈጦር ነው ነብይ እስቲ ሌላ ነብይ እንደዚህ የሚባልለት አንድ ነብይ ጥራ ፈጦር
سلام النبي نام يورو كذب فتورو نقرنا لفتور ما نمائي موتم كوبي لنكيني وجو ما نمائي موتم لفتور موت أنت أنت موت نوب نو داتشو الوشة تامل كوالة أتو داتشو تامل كوالة نبي محمد فتور ناجو أنا غير بسوي يندم من نار الدين اللي بعوض، أخزابير من نار الدين اللي بنا بسوي. لب براش كايا شو بقى من نار الله أشلون بقى، نكأوش مالف مشلت. في جاوش لين ده ما أمارك بقى نكأوش مالف، بتأمي كلا نكأ. روسن تبير إنك أي رأيتنا لك، أنا ما نو تراوسن تندان برونا. فيديو يوتيوب بس، نصلي زي منهم بيله يعني. بتراك منهم بلاش تلف. ونت كسر بيتراك قابلت انكات موت اندونال فتور ناتش استي من اندام درسال let's go page لما زكار report يني copy link نيو copy link زاري همساشي عدرشي نموت همساشي copy link يني وچو كبرو لن ياسا يلن يهنن حق تناغره دستنياني ايسوس جيتا نو يا إذا سوي زعل لك زابير إنني ما قد منام بتشامس وياه بريت أم ميزعل سوي يبيوري بريت أم ما أنت أنا يالك من ديت يا أولو تك تين دالو لك من تام يشتوى تشونا هذا كم كوبنا هذا شو؟ أبشر شا سكين دكتور. أستي بيرسابي ونات أنت فتارجي أستي بقيت مش أنا قد أنت أبلا لك جي نزاع زعقونكو. تكون أشالو تكون أشالوي أني سالا جوا. قدم يالكوا شيء دراين قيلة، السون بزو مشتوتشين سرتشة سوني جي منامن، كذا. أنتن إيه تي رولرن ولا أنا ليش؟ إيه تي ماس مريون ولا نيزا؟ تكلليش منام. إنجنيرن دونك بتأمي استبق. كذا مرت أو منامن الدين قبل ناس قبل. تي سكوير منان؟ تي سكوير. بي سكوير. تي سكوير يعني. ليه توك؟ عندي أكارلو برازر كوتمني همارو. ناو عندي. سوري. كذا. غابينا مرات اصلا ستسري ادريش منامنا او بقى بتام تچانانكيني سروت دمو انديت اسامري اند سالكوت بتام گرمونيال لولو اغزابير بتام يگوبسكو يمتاو بسات مسردير لي انا مدنا بگروپ نو ميسر بتام كمبزاتو يتنسا انترميديت يبالالنا لايك سنت بيج نو مساله انيا منسلو باي زوي انيا گبي اي وان بيبر يلم تلقو بسو نو منسلو سلازي بتام time and labor intensive yone saral yemigib tarepeza lay zergchi aso yeteskarakarku namit silawna endeza sigi swaniji namit kaza gabina asqemetu kaza fin inde tefetara alaqem tinish inde irku werje ne bilamen yetefetero numa inde tefetara alaqem ma yentu adezo yashasha yetebelu sewoch yelema mastababyan ji aqalu nebere yelish أنت برون يكفتها بيش منا برون يكفتها ليزا قطال أرى يونيش ليش كذي بفي تودك قالتين بر ياجو منا مسيلو ياسكت أكو سلكشن أسك أمتين نا ياجو منا مسيلو ينسلك دمو كاغوني تك أمتت لك سويينو أباتين ميأكل مالتنا أنا غاشي رندالودك منا من بي ياجو ينكود قوم جوني ساچانا چو سلكوني سرق مجر رشالي بايتا سويني ني والاقي والاقي ناجو የሰራውትን ፕሮጀክት ምናምን እንትኑ ላይ አስቀምጬ በሩን እንደዚህ ምናምን ተጨናንቄ ምናምን ወረጅ ወረጅ በቃ ትርፍ ነሽ ጋቢናው የኔ እንዴ ትርፍ ለው እንደቻልኩ ማለት ነው ጋቢናው ወረጅ ጋመሮ ኦ እሺ ብዬ ነው ራሱ ትርፍ ነኝ አሳይመንትሽን ይዘሻል ወይስ አላስኩም ባዶጅሽ ነው ያረደው ባዶጅን ገንዘብ በገንዘብ ሆኚ ያለብራ ሩፍ ነው ማለት ቲች ካስማስ እንደኔ يوزي ما يكالاكاشو عمو سالوني سلام مهوريو عمو سالوني كزا انتنو ميت أببوي مسلنيا نعم من أقباو سلامي أبوالي سجن انشي بارو جيشن ورش
ደሞ ማለት ነው በቃ በጣም ትንሽ መንገድ ነው የሄድኩት እና ወረድኩኝና ቦርሳሽን ይዘሽዋል? ቦርሳዬን ይዣለሁ ግን በቃ ገባኝ ቆይቶ ነው የገባኝ ስገባ ስልክ የለም ፕሮጀክት የለምና አሶ ዘበለሊት ይሰራ ደሞ የቲ ጋር ይቀመጥ ጠንቃቃ ልጅ ናት ብሎ ነው የኔ ግሩፕ ሜምበሮች ወይኔ በጣም ትልቅ ማርክ እኮ ያለው ነው ከዛ የሄድኩኝ አንድ ታክሲ ሲቆም ደሞ ጋባው ባልጋባ ጥሩ ነበር ቀጥታ ወደ ቤት ብመለስና ብረጋጋ ከዛ ገባሁና እኛ ትምህርት ቤት ጋር የሚያልፍ ስለነበረ ገብቼ ቁጭ ብዬ ቢያንስ ለናቲ ፓርት ነው ደሞ በጣም በቃ እኔ ልቤን ይሰጋል እግዚአብሔር ታዲያ እና ቢያንስ ለናቲ ነግሬያት ልረጋጋ ምናምን ብዬ አንድ ሰውዬ ሲጋ አባት እባክህ ስልክ አስደውለኝ ምናምን አልኩት ይች ከዚህ አናቅሽም እንዴ ሌባ እንደዚህ የለበሱ ነው የሚሰርቁት ምናምን ነገር አለ አሽ ሰው ሌባ ተሰርቀ ችግር የለም በቃ ሴት ትረዳኛለች ምናምን ብዬ እዚህ ጋር ይሆነች ሌላ እናት የምትመስል ሴት እናት እሺ አንቺ አስደዊ ዞር በይ እባክሽን ምናምን ሌባ ከዛ ሁሉም ሰው እየዞረ እኔን ያየኛል አንዲ የለበሱ ነው ከዛ አለቀስኩ የትዋል ቀስ ጀመረች ከዛ እንዴት እንደሚደብር ረዳቱ ናም ተጸየፈኝ ሁሉም ሰው ተጸየፈኝ በቃ ሁሉም ሰው ደበርኩት ጥገኝ ይዤ ምናምን 10 ብር ከፍዬ ወርጄ ምናምን ልክ ስጋባ ነው በቃ ዘበኞቹ ጋር ነው ያለቀስኩት የግቢ ዘበኞቹ ጋር ስደስ በቃ መርዶ ነው የሚመስለው ዋይ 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 ኦኬ እንዴት አለፍሽ ይሄንን ቆይ አሳይመንቱ ምን ተደረገ ስልክሽን ምን አረክሽ ምናምን በጣም ተከባድ በቃ ለናቴ ነገርኳት በቃ እንኳን አንቺ ደህና ሆንሽ አፍዝዘውሽ ነው ምናምን አዎ አልኩኝ አላፍዝዘውሽም ሳክስ ነው ግን ገባ ራስን ታጽናናለህ እዚህ ትበላለህ አንድ ብር ሰጥቶሻል ሎሚን እየወለቀ ነው ነገር ብሎ ለለማ ምን ተፈጠረልን ገር እሷ ሳብረን ባልነገረቻቸው የሚፈጠረው ነገር የለማ ይዛኔ ወደም ስለነገረች ይማስተሰውና በጣም በቃ ልቤ ስብር ብሎ አዝኝ ነው የለና ገባች እንትን እንደዚህ አሳይመንቷን ማን ይዛለች እንደዚህ ቦርሳዋን ይዛለች ማና እቃጅ ላይ ሲበዛ የምትሆነው መወዛገብ ነገር አለ እንደዛ ሆነ ደግሞ ጋቢና በር እንደዚህ ሲከፍቱብ የሚሄድ መኪና ላይ አሰው ከዛ ያጁ ምናም ጎሚኒው የወለቀ እኮ ነው መሰለኝ ምናምን አስገቢው ምናምን ብሎ አንድ ብር ሳንቲም ሰጣ በዚህ ጎሚኒውን እንደዚህ አስገቢው ምናምን ባንድ ጀዛ ባንድ ጀዛ አስገቢው ታክሲ አረጅ ሊያረጋ ተረላሽ ልታስገባበት ስራን ይሰጣ ታጋሪ የምን ስራ እኔ ለኔ አስበው ጃን ሰው ልትተባበርኩ ነው ጃን ነፃ ለማድረግ እቃዎቿን ምናምን አስቀምጣ ባንድ ብር እንዲያስገባች ይያለ ሲጀመር ባንድ ብር እንዲገባል ማለት ግራ ገብቶኛል እሺ ለሞክረው ማለት ከጋቢና ትርፍነሽ ብለ ያስረዳ ትርፍነሽ ራይ ቢናም እንኳን ደውለ ታሳይ ቆጥሩላት እንዶና ዮና የኔ ዘመድ እንደዚህ ሲሚንጋ አረ በዛ አንዳንድ ግን የምር የሆነ ነገር ስታልፉበት ያስቃል ይባሉ የምር እዛ ሰዓት ተጨንቃለች ጥራሽ አስቡ አስደውልኝ ምናም ስትል ሌባ ተብሎ ውሻን ያረጋፈ አረ በስመ አብ ግን እውነት አንዳንዴ የኛውን በጣም በቃ መደንዘዝ ነው እነሱ በቃ እንጂ ይችላል አይደለም እንዲያስበውን በቃ በእንትን ባንደብር ይታገለች ነበር ከዛ ጋቢና ሆና ትርፍነሽ ተብሎ ወረደች ጋቢና ሆና ማለት እንዴ አረ የቲም ልጅ እግዚአብሔር ለጄን ወላጅ ምናምን ካላመጣ ብላችሁ ጭራችሁት ነበር ምን እሺ አረኛን ጫፉን አልነካነውም እንዴ ምኑን ነው ጫፉ አንተ ለምብሩም ታሽ አይደለም ለምን እንደነው ያባረራችሁት ለማለፍ ፈልጉ ይቅርታ ግን እዚ በቢሮ ቋንቋ ብናወራ ደስ ይለኛል ለይ ልጅ ወደ ትምርት ገበታ ለመመለስ በቃ የግድ መላ ማግኔት አለ እንዴ መላ ሲልኝ ሰማሁት ይሄ ነው አትላጣን እንዴ ጉቦ ፈልገን ይጥራል ለምን ስነ ስርዓት አይዙም ያብስራባት ማን ነው ጉቦ ስጡን ያለው በቃ መላ ስጡን አረደገመው አትላጣን እንዴ በእናትህ እኔ እኮ ቦር ማለት ነው ሰባት ጥቁር ሳይጭ ግማሹን ለእናንተ ነው መገጫችሁ ጭራሽ ሌላ ምን ለምን ጥቁር ነው የሚያወሩት ምን ባሪያ ነው እንዴ ምን? አረ ባባ እሱ እኮ መላሲል ሳቢ ምናምን እኮ አይደለም በቃ አለ አይደል መፍቴ ምናምን ለማለፍ ፈልጉ። አረ ፍሪክ እንዴ ሰውየው ላይ ጓግጭ ስላንቺ ዝምትኛለሽ እስከሆነ እና ምን ልበለው? ማን ይውል ሰውየው ፉዞ ነው ምንም አይባተትም ዝም ብለሽ ተተበዩ በቃ። ፒሳይ በቃ እኔም ምለው ግን አይደለም ለምን አንነግረኝም? የሰራውን ፋውል ለምን አንነግረኝም? የምን ፋውል ደሞ ፋውል ሰርቼ የተባረርኩት አለ። አረ ፋውል እንደኛ በኳስ የተነሳስ ጀመር ተማሪ አናባረር። ምን አጥፍቶ ነው ያባረራችሁት ለማለት ነው? አረ ላሽ ምን ጎ በዛውን ገና ደና ጥያቄ ጠይቁ ቦርሳውን ስንፈተሽ ምን እንዳገኘና ራስዎ ልጆትን ይጠይቁ። አረ አባዬ ምንም አልተገኘም።
ወፍ ወፍ አይደለም ያስቆ አታውቻንት ልጅ ወፍ አይደለም ያስቆ ፊሽካ ነበር ይዘይ ነበር ትምርት ቤቱ ሊበጠብጥበት አይደለም እንዴ እኔ በቃ ታቃላችሁ መንገድ ላይ ምናን ቺኮቹ አቸግሩኛል በቃ ሲለክፉኝ ምናምን እኮ ልቀውጠው እኮ ነው እኔ ምን ልስፈት በቃ ለምን ትምሩ አስከሽኝ በቃ ፎርሽ በቃ እንዴ ከኛ ጋር ሰፈር ፎክ ተከ እና ትቤ ምናምን ጓግጭ ይላሉ ማዘሯ ደሞ በትምርት ምናን ቀልድ አታቀም ታቃለ እሱ ለኔ ተሆነ ትቤ ይድና በቃ ማዘረነት ተምናላችሁ ለያሳስ ፒሳይ በቃ አንጣስ በቃ እንን እኮ በቃ ፒሳይ በቃ እንን እኮ ምን ልነኩ ነው ደሞ አንድ ነገር እንዳለ አይ ቋንቋ ሲቀላቀል ያደናግራል። ለማይገባቸው ሰዎች ሌላ ትርጉም አለው። እኛ ብናው ያወራደው ቋንቋ ሌላ ትርጉም አለው። ሁለት አይነት ትርጉም ነው ያለው ሲጀመር። ስለዚህ ያደናግራል። ዘልዘሉ እግዚአብሔር ይገራው ተወዳል ግደ እንዲሰሉ ወይቂጣ ራሱ አለው ባ በላ እነዚህ ሰው የልጅ ካፕሎች በጣም ይመችኛል። ዩቲዩብ ቻናል ከይታችሁ ሊከፍት ይገባል። እግዚአብሔር አሪፍ ፈታ አረጋሉ እኮ እኛም ሰብስክራይብ እናረጋላችኋለሁ። እስከዛው ግን ሰብስክራይበር ጋር እስከዚህ ደቂቃ ድረስ መተ ሰብስክራይብ ማድረግ በጣም ያሳዝናል። ልብ ይሰብራል። እግዚአብሔር ልብ ይሰብራል። አሁን መከከስ ብለ ሰብስክራይብ ይቅርታ እናደርግለ ላይክ ከዚህ ዛሬ ቪዲዮን በዚህ እዘጋለሁ። ኔክስት ታይም እስከምንገናኝ ይመች ይመች።